በአብዛኛው ጊዜ ብዙ ሰው በኦላይን ከኢትዮጵያ ውስጥ ሆነን በኦላይን መሥራት በጣም ከባድ ሆኖ ያየዋል ከባድም ደግሞ የሚሆንበት ምክንያት የተለያዩ አይነት የተሳሳቱ ኢንፎርሜሽኖች ወይም ደግሞ የተሳሳቱ ዌብሳይቶች ውስጥ በመግባት ግዚያችንንም አንደኛ ዌስት እናረጋለን ሁለተኛ ደግሞ ገንዘብም ካለን ገንዘብ ኢንቨስት ምናረግ ገንዘባችንን ደግሞ ዌስት እናረጋለን ማለት ነው ለዛ በዛሬ ቪዲዮ ላይ 3 ቤስት የምላችሁን ከኢትዮጵያ ውስጥ ሆነን በሊጂት መንገድ የሚከፍሉ በሊጂት ብዙ ሰው ተከፋይ የሆነበት 3 ቤስት የምላችሁን ዌብሳይቶችን ይዤላችሁ መጥቻለሁ ማለት ነው እናንተ በሲሪየስሊ ኢትዮጵያ ውስጥ ሆነን በኦንላይን መስራት ፈልጋለሁ የምትሉ ከሆነ ይሄ ቪዲዮ በጣም ለእናንተ ይጠቅማችኋል ብዬ አስባለሁ ማለት ነው እስከ መጨረሻው ድረስ ምንም ነገር ግር እንዳይላችሁ መከታተላችሁን እንዳትዘነጉ አብራችሁ ያላዛሩ ሸት ቤተሰቦች እንደናችሁ ደህና ናችሁ ወይ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብም ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው በዚህ ቻናል ላይ እንደ ኢትዮጵያ ውስጥ ሆነን በኦንላይን መስራት እንደምንችል የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች እና ደግሞ ስኬታማ ሰዎችን ስኬት የምናገርበት ቻናል ነው ማለት ነው ለዛ ቅድም እንዳልኩት ምንም ነገር እንዳያመልጣችሁ ከፈለጋችሁ ሰብስክራይብ ማድረጋችሁን እና ደግሞ አጠገብ ያለውን የደወል ምልክት መንካታችሁን እንዳትዘነጉ እሺ ጋይስ በዛሬ ቪዲዮ ላይ በጣም ጠቃሚና ብዙ ሰው ደግሞ የሚደናገርበትን ነገር ነው ይዤላችሁ የመጣሁት ብዙ ሰው በጣም ግራ ይጋባል ከኢትዮጵያ ውስጥ ሆነን በኦንላይን መስራት ጭራሽ አይቻልም የሚል ሰው አለ ከኢትዮጵያ ውስጥ ሆነን ብዙ ስካምም ደግሞ ዌብሳይቶች ከኢትዮጵያ ውስጥ ሆነን በኦንላይን እንሰራበት ብዙ ስካም የሆኑ ዌብሳይቶች አሉ የሚሉ ሰዎችም አሉ በጣም ብዙ ነገሮች ይሰማሉ እና ደግሞ እውነት ነው ስካም የሆኑ ዌብሳይቶች በጣም በስተዋል እና ኦል ኦቨር ዘ ኢንተርኔት ስካም የሆኑ ዌብሳይቶች ገንዘብ መስራት ይችላልላችሁ እያሉ ገንዘባችሁንም አንደኛ ዌስት ያደርጉ በተለይ ደግሞ የማይመለሰው ነገር ታይማችንን ግዚያችንን ዌስት የሚያደርጉ ብዙ ዌብሳይቶች አሉ እኔም ደግሞ ከዚህ በፊት በጣም ብዙ ጊዜ ተሸውጃለሁ እና እናንተም ደግሞ እንዳትሸወዱ ነው ይሄን ቪዲዮ ዛሬ ያዘጋጀውላችሁ ማለት ነው ለዛ ይሄ ቪዲዮ በጣም ጠቃሚ ነው እና ደግሞ ሲሪየስ ሆናችሁ በኦንላይን ገንዘብ መስራት ፈልጉ በጣም ሲሪየስ ሆናችሁ ይሄ ቪዲዮ ለእናንተ ይሆናል ብዬ አስባለሁ ማለት ነው ለዛ ቀጥታ ወደ ቪዲዮ እንገባለን እሺ ጋይስ የመጀመሪያው ሊጂት እና በስተክል ከኢትዮጵያ ውስጥ ሆነ ገንዘብ የምንሰራበት ዌብሳይት fiverr.com ይባላል ስለዚህ ዌብሳይት በጣም ብዙ ጊዜ ከዚህ በፊትም አውርቻለሁ እንዴት አድርጋችሁ ጊግ መፍጠር እንደምትችሉ እንዴት አድርጋችሁ እዚህ ዌብሳይት ላይ መታችሁ ሳይን አፕ ማድረግ እንደምትችሉ እና ደግሞ የተለያዩ ስለዚህ ዌብሳይት የሚጠቅሙ ኢንፎርሜሽኖች ከዚህ በፊት አውርቻለሁና ጋይስ እሱንም ቪዲዮ ደግሞ ማየት የምትፈልጉ ከሆነ ለእናንተም ደግሞ ስለሚጠቅማችሁ ከዚህ ቪዲዮ ዲስክሪፕሽን ታች ሊንኩን አስቀምጥላችኋለሁ እሱን ሊንክ በመጫን ያን ቪዲዮ ማየት ትችላላችሁ ማለት ነው ለዛ fiverr.com ምንድነው የሚለውን ስናይ fiverr.com ፍሪላንሲንግ ዌብሳይት ነው የተለያዩ አይነት ስራዎች የሚጠናቀቁበት ዌብሳይት ነው ማለት ነውና ጋይስ ብዙ ሰው እዚህ fiverr ላይ በጣም ብዙ ብር ሰርቷል እኔም ደግሞ አሪፍ ብር ሰርቻለሁ እዚህ ዌብሳይት ላይ እና ደግሞ ከኢትዮጵያ ውስጥ ሆነን ደግሞ ለመስራት በጣም suitable ነው እና ፔመንት ኦፕሽኑን ደግሞ በፔዮኒር ይከፍለናል ቀጥታ ከፔዮኒር ደግሞ ወደ ባንክ አካውንታችን አስልከን ክፍያችንን መቀበል እንችላለን ማለት ነው ለዛ ጋይስ እዚህ ዌብሳይት ላይ የተለያዩ አይነት ጊጎች ክሬት በማድረግ ተከፋይ መሆን እንችላለን ማለት ነው ለዛ እኔ እዚህ ጋር እንደምታዩት በጣም ቀላል ነገሮች በማድረግ ነው ሰው እዚህ ላይ ክፍያ የሚያገኘው አሁን እዚህ ጋር እዚህ እንደምታዩት ጋይስ I will background remove any image for 24 hours ይላል አሁን እዚህ ጋር የምታዩት ይሄው ሪሙቭ ያልተደረገ በኢሜጅ ነው እዚህ ጋር ደግሞ የምታዩት ሪሙቭ የተደረገ ኢሜጅ ነው ጋይስ እና እነዚህ ያው ሪሙቭ ለማድረግ ብዙ በጣም ከባድ ነው የሚመስለው ስለዚህም ደግሞ ቪዲዮ ሰርች ይላታሉ ጋይስ በጣም ግን ቀላል ነው የተለያዩ አይነት ዌብሳይቶች በመጠቀም በአንድ ሰከንድ ውስጥ ይሄንን ኢሜጅ እዚህ ጋር እንደምታዩት ሪሙቭ ማድረግ እንችላለን ማለት ነው ከዛ በኋላ ሪሙቭ ኦርደር ስንደረግ እዚህ ዌብሳይት ላይ በመምጣት ደግሞ ያ ሪሙቭ ያደረግነው ባክግራውንድ እዚህ ጋር መሸጥ እንችላለን ማለት ነው በጣም ቀላል የተለያዩ አይነት ቀላል ጊጎች ክሬት በማድረግ በኦንላይን ከኢትዮጵያ ውስጥ ሆነ በቀላሉ ተከፋይ መሆን እንችላለን ነው ማለት ጋይስ አሁን እዚህ ጋር ራሱ እንደምታዩት I will share to my over 3k to Twitter social media follower ነው አይላልና ብዙ ፎሎወር ደግሞ ያላችሁ ሰዎች እዚህ ጋር መጣችሁ ያንን ፎሎወራችሁን እዚህ ጋር ኦርደር በማግኘት ለነዛ ሰው ደግሞ ኦርደር ካገኛችሁ በኋላ ወደ ትዊተርም ሊሆን ይችላል ወደ ኢንስታግራም ሊሆን ይችላል ወደ ፌስቡክም ሊሆን ይችላል የተለያዩ ሶሻል ሚዲያችሁ ላይ ሼር በማድረግ እዚህ ጋር
እዚህ ዌብሳይት ላይ ተከፋይ መሆን ይችላልላችሁ ማለት ነው። አሁን እዚህ ጋር ወደ 3000 ትዊተር ፎሎወር የሆነ ሰው ሼር ስላደረገ ብቻ እዚህ ጋር እንደምታዩት $10 ይቀበላል ማለት ነው። አስቡት እንዴት ቀላል እንደሆነ ጋይስ። እዚህ ጋር ደግሞ እንደምታዩት የሆነ ባክግራውንድ ሪሙቭ ስላደረገች ብቻ እዚህ ጋር $5 ትቀበላለች ማለት ነው። እዚህ ጋር እንደምታዩት አሁን 7 ኦርደር አላት ጋይስ። አስቡት 7 ጊዜ 5 ታባዙ $35 በአንድ ሰዓት በማይፈጅ ስራ $35 ታገኛለች። አንድ ሰዓት ራሱ አይፈጅ ወደ 30 ደቂቃ ራሱ ቢፈጅ ወደ ባክግራውንድ ሪሙቭ ያደረገች ማለት ነው። ለዛ ብዙ ኦፕሽን አለላችሁ ማለት ነው። አማርኛ ወደ እንግሊዘኛም ደግሞ እዚህ ጋር እንደምታዩት I will translate Chinese to English or English to Chinese ምናምን ነው የሚለው። እዚህ ጋር ደግሞ እናንተም I will translate Amharic to English English to Amharic ምናምን ብላችሁ ጊግ ክሬት በማድረግ እዚህ ጋር መታችሁ መስራት ትችላላችሁ ማለት ነው። ለዛ ጋይስ በጣም ይሄ ዌብሳይት በጣም አሪፍ የሚከፍል ዌብሳይት ነውና ከኢትዮጵያ ውስጥ ሆነ ደግሞ ሊጂት የሆነ መንገድ ነው የfiverr.com የሚባለው ውስጥ መታችሁ ተመዝግባችሁ ክፍያ ማግኘት ይችላልላችሁ ነው መላችሁ ጋይስ። እና እኔ ደግሞ ያለወራላችሁ ብዙ አይነት ጊግ አለ። እናንተም ደግሞ የተለያዩ አይነት ስኪል ሊኖራችሁ ይችላል። ግራፊክስ ዲዛይነር ልትሆኑ ይችላልላችሁ፣ ዌብ ዲዛይነር ልትሆኑ ይችላልላችሁ፣ ብዙ አይነት ስኪል ሊኖራችሁ ይችላልና ያንን ስኪል ደግሞ እዚህ ጋር መታችሁ የተለያዩ አይነት ጊጎች ክሬት በማድረግ እዚህ ጋር አሪፍ ብርና ተከፋይ መሆን ይችላልላችሁ ነው መላችሁ ጋይስ። እና የመጀመሪያው ዌብሳይት የሚሆነው fiverr.com ይባላል። እዚህ ጋር መታችሁ መመዝገብ ይችላልላችሁ። ከታችም ደግሞ ቀጥታ መመዝገብ ከፈለጋችሁ የኔ ሪፈራል ሊንክ ከታች ከዚህ ቪዲዮ ዲስክሪፕሽን ታች አስቀምጥላችኋለሁ። በሱ ሊንክ በመግባት መመዝገብ ትችላላችሁ ነው መላችሁ ጋይስ። ሁለተኛው ዌብሳይት የሚሆነው ደግሞ appen.com ይባላል ጋይስ። ስለዚህ ደግሞ ከዚህ በፊት አውርቻለሁ ጋይስ ስለዚህ ዌብሳይት። ይሄ ዌብሳይት በጣም ዲጂት የሆነ ዌብሳይት እና በቀላሉ በኦንላይን ተከፋይ የምንሆንበት ዌብሳይት ነው ማለት ነው ጋይስ። እና ይሄ appen.com የሚባለው ምንድነው ብላችሁ በጣም ግራ ልትጋቡ ይችላልላችሁ። ግን የተለያዩ አርቲፊሻል ኢንተለጀንሶችን ቤተር ለማድረግ የሚተጋ ዌብሳይት ነው ማለት ነውና የተለያዩ አይነት ቀላል የሆኑ ፕሮጀክቶች ይሰጠናል። ከዛ በኋላ እሱን ኮምፕሊት ስናደርግ ተከፋይ እንሆናለን ማለት ለዛ ምንም የሚከብድ ነገር እና ይሄ ዋናው ደግሞ ማውራት ፈልገው በዛሬ ቶፒክ ላይ ዲጂት የሆኑ ዌብሳይቶችን ለእናንተ እንዳትደናገሩ ዲጂት የሆኑ ዌብሳይቶችን ለማሳየት ነው ማለት ነው የዚህ ቪዲዮ ፐርፐዝ ማለት ነው። ለዛ ጋይስ ይሄ appen.com የሚባለው ዌብሳይት በጣም ዲጂት ነው። ብዙ ሰው ተከፋይ ይሆናል። ከኢትዮጵያ ውስጥም ደግሞ ብዙ ሰው ክፍያ እያገኘበት ነው። ለዛ እናንተም ደግሞ ተጠቃሚ መሆን ትችላላችሁ ነው መላችሁ ጋይስ። እና እዚህ ጋር እንደመጣችሁ አንዳንድ ነገሮችን ወደታች ያደርጋችሁ ዝቅ ያደርጋችሁ ማንበብ ትችላላችሁ። ግን እዚህ ጋር ደግሞ ቀጥታ መጣችሁ ጆብስ በሚለው መጣችሁ የተለያዩ ጆቦችን ማየት ትችላላችሁ ማለት ነው ጋይስ። እዚህ ጋር እንደምታዩ ጋይስ ፓርት ታይም ፍሌክሲብል ጆብ አለን። ታይማችንን ሳይጋራብን በመንፈልገው ሳይት ፍሌክሲብል በሆነ ታይማችን ይሄንን ዌብሳይት ጋር ጆይን በማድረግ ተከፋይ መሆን እንችላለን ማለት ነው። እና እዚህ ጋር እንደምታዩ ዝቅ አድርጋችሁ ማየት ትችላላችሁ። ፕሮጀክትስ ሚላለ ማይክሮ ታስክ ሚላለ ሰርቪስ ኤንድ ዳታ ኮሌክሽን ሚላለ እኔ ፓርቲኩላሪ የምሰራው በሰርቪስ ኤንድ ዳታ ኮሌክሽን ነው እንዳልኳችሁ። ደግሞ ስለዚህም appen.com የሚባለው ቪዲዮ ሰርቼለታለሁ። እሱንም ደግሞ ቪዲዮ ማየት ከፈለጋችሁ የቪዲዮ ሊንክ ከዚህ ቪዲዮ ዲስክሪፕሽን ታች አስቀምጥላችኋለሁ። ከዛ ገብታችሁ እሱ ቪዲዮ ማየት ይችላልላችሁ ማለት ነው። እና እዚህ ጋር እንደምታዩት ፕሮጀክት ይላል ኳሊፋይ ፎር ሎንግ ተርም ኦር ፓርት ታይም ኦፖርቹኒቲስ ይላል እዚህ ጋር። እና ሎንግ ተርም የሆነ ፕሮጀክትም መስራት ይችላልላችሁ፣ ፓርት ታይም የሆነ ደግሞ ፕሮጀክቶች መስራት ይችላልላችሁ ማለት ነው። እዚህ ጋር ደግሞ ማይክሮ ታስክ ይላል ወርክ ዩ ካን ስታርት ራይት አዌይ ይላል። ይሄንን አሁን አፕላይ አድርጋችሁ ወዲያውኑ መጀመር ትችላልላችሁ ነው እዚህ ጋር የሚለው ማለት ነው ጋይስ። ሰርቪስ ኤንድ ዳታ ኮሌክሽን ይሄ ደግሞ ጋይስ ሰርቪስ ኤንድ ዳታ ኮሌክሽን በጣም አሪፍ ነው። እኔ የምሰራው ይሄን ሰርቪስ ኤንድ ዳታ ኮሌክሽን ነው። ሲምፕል ታስክ ሰች አስ ሰርቪስ እና ሪኮርድ ቮይስ ዊዝ ዩር ሞባይል ዲቫይስ ይላል እዚህ ጋር። አሁን ጋይስ የተለያዩ ሰርቪዎችን አሁን የሆነ ትንሽ ደቂቃ ለማይፈጅ ሰርቪ በተደጋጋሚ ተከፋይ እንሆናለን ማለት ነው። እዚህ ጋር ደግሞ እንደምታዩት ደግሞ የተለያዩ አይነት ዳታ ኮሌክት አርቲፊሻል ኢንተለጀንስን አሪፍ ለማድረግ የተለያዩ አይነት ዳታም ደግሞ ኮሌክት በማድረግ ተከፋይ መሆን እንችላለን ማለት ነው። እዚህ ጋር እንደምታዩት አንድ ኤግዛምፕል ሰጥቷል። ድምጻችሁን በሞባይል ስልካችሁ ሪኮርድ አድርጉ ምናምን ትባሉ ይችላልላችሁና ሪኮርድ ስላደረጋችሁ ብቻ ተከፋይ ትሆናላችሁ ማለት ነው። ለዛ እዚህ ጋር መጀመሪያ አፕላይ ማድረግ አለባችሁ። አፕላይ ካደረጋችሁ በኋላ ይቀበሏችኋል። ሲቀበሏችሁ ደግሞ የተለያዩ ፕሮጀክቶች ይመጡላችኋል። ከዛ እነዛን ፕሮጀክቶች ኮምፕሊት በማድረግ እናንተ በተደጋጋሚ ተከፋይ መሆን ይችላልላችሁ ማለት ነው። ለዛ ሁለተኛው ዌብሳይት የሚሆነው እንዳልኳችሁ appen.com ይባላል። appen.com ሚሎስ ገብታችሁ ዲጂት የሆነ ዌብሳይት ነው። በጣም ብዙ ሰው ተከፋይ ሆኖበታል። እዚህ ላይ ገብታችሁ ጆይን በማድረግ ምንም ታይማችሁን ዌስት ማድረግ አይጠበቅም። እዚህ ዌብሳይት ላይ ጆይን በማድረግ ተከፋይ መሆን ይችላልላችሁ ነው ማለት ነው ጋይስ። ሶስተኛው ዌብሳይት የሚሆነው ደግሞ
clickworker.com ይባላል ይሄንንም ደግሞ እንዳልኩት ከዚህ በፊት ደግሞ ቪዲዮን ተከታታይ የምትከታተሉ ከሆነ ስለዚህ ዌብሳይት አውርቻለሁ ይሄም ደግሞ እንዳልኳችሁ በጣም ሌጂት የሆነ ዌብሳይት ነው ደግሞ ከዚህ ጋር ሳነጻጽረው ከአፕን.com የሚባለው ጋር እንደኔ ሳነጻጽረው የክሊክወርከር የሚባለው ዌብሳይት በጣም ምርጥ ዌብሳይት እና ቤስት ነው እኔም ደግሞ ብዙ ክፍያ እዚህ ዌብሳይት ላይ አግኝቼበታለሁ ጋይስ እና እዚህ ጋር እንደምታዩት በጣም ቀላል የሆኑ ፕሮጀክቶች ነው የሚሰጡን ጋይስ እና ኦንላይን ፕሮጀክት እንደሆነ አሳያችኋለሁ በጣም ቀላል ፕሮጀክቶች እነዚህን ኮምፕሊት በማድረግ በጣም በቃ አሪፍ ገንዘብ እንሰራበት ዌብሳይት ነው ጋይስ እና ይሄን ዌብሳይት ለሁላችሁም ሪኮመንድ አደርጋችኋለሁ ጋይስ በጣም ወደው ዌብሳይት ነው እኔም ደግሞ እንዳልኳችሁ ክፍያ አግኝቼበታለሁ በጣም ምርጥ ዌብሳይት ነውና እዚህ ጋር እንደምታዩት ምን አይነት ፕሮጀክት እንደሆነ እንደሚሰጠን ምን አይነት ቀላል ፕሮጀክት ብቻ እንደሚሰጠን አንድ ላይ እናያለን ማለት ነው እዚህ ጋር እንደምታዩት guys take 15 photos of yourself or your child to train artificial intelligence ይላል አስቡት guys ይሄንን ራሱ ፓርቲኩላር ፕሮጀክት ሰርቼ ተከፋይ ሆኛለሁ guys እዚህ ጋር 15 ፎቶ የራሳችሁን ፎቶ በመውሰድ ከዛ በኋላ እዚህ ጋር እንደምታዩት 5 ዩሮ ታገኛላችሁ ማለት ነው አስቡት ከዚህ በላይ ምን ቀላል አለ 15 ፎቶ ብቻ ነው እንደሚላችሁ ያው ኢንስትራክሽን ይሰጧቸዋል በዚህ አንግል ተነሱ እንደዚህ ዞረሽ ተነሽ እንደዛ ዞረ ተነሳ የሚል የተለያዩ አይነት ኢንስትራክሽኖች ይሰጧቸዋል ከዛ እነዛን ኢንስትራክሽኖች ኮምፕሊት አድርጋችሁ እንዳሉት ፎቶ ከተነሳችሁ እንደምታዩት እዚህ ጋር 5 ዩሮ ተከፋይ ትሆናላችሁ ማለት ነው ከዚህ በላይ ምንም ቀላል መንገድ ያለ አይመስለኝም ከኢትዮጵያ ውስጥ ሆነን አረና ለማድረግ እዚህ ጋር ደግሞ እንደምታዩት ሌላ ስራ help train an authentication application ይላል እዚህ ጋር guys ይሄንን authentication application train ስናደርግ ተከፋይ እንሆናለን ማለት ነው እዚህ ጋር እንደምታዩት ይሄ ሁሉ የምታዩት ጋይስ በጣም ቀላል የሆኑ ስራዎች ናቸው ጋይስ እና አትሞኙ ነው ማለት እነዚህን ስራዎች አሁኑኑ መስራት ይችላልላችሁ አሁኑኑ ጆይን አድርጋችሁ መስራት ይችላልላችሁ ጋይስ እና አትሞኙ እነዚህ ዲጂት የሆኑ ዌብሳይቶች ናቸው በሌላ ዌብሳይቶች ታይማችሁን ዌስት አታርጉ እነዚህ ዲጂት ዌብሳይቶች ጆይን በማድረግ አሁኑኑ ቀላል ስራዎች ናቸው ኮምፕሊት ያደርጋችሁ ተከፋይ መሆን ይችላልላችሁ ነው ማለት ጋይስ እዚህ ጋር እንደምታዩት አሁን ይሄ ራሱ በጣም ቀላል ነገር ነው ሪኮርድ 3 short video of your teen child ቤታቸውን ከ10 አመት እስከ 18 አመት የሆነ ልጅ አይጠፋም ወይም ዘመድ ምናምን ሊሆን ይችላል ብቻ እነሱን 3 ቪዲዮ እዚህ ጋር 3 ሾርት ቪዲዮ ነው በጣም ትንሽ ቪዲዮ እነሱ ሪኮርድ በማድረግ እዚህ ጋር ሪኮርድ አድርገን ከጨረስን በኋላ 5 ዩሮ ተከፋይ እንሆናለን ማለት ነው ጋይስ አስቡት ከዚህ በላይ ምንም ቀላል ነገር ሊኖር አይችልም እና እዚህ ጋር በጣም ብዙ ፕሮጀክቶች አሉላችሁ ነው ማለት ጋይስ እና clickworker.com የሚባለው ዌብሳይት ሊጂት የሆነ ዌብሳይት ነው እዚህም ላይ መጣችሁ ሳይን አፕ በማድረግ በተደጋጋሚ ተከፋይ መሆን ይችላልላችሁ ማለት ነው ጋይስ ለዛ እዚህ ጋር ያሳየዋችሁ እነዚህ 3 ዌብሳይቶች እኔ በጣም ቤስት ዌብሳይት እና ምርጥ ዌብሳይቶች ናቸው ከኢትዮጵያ ውስጥ ሆነን ተከፋይ ሊጂት የሆኑ ዌብሳይቶች ናቸው ከኢትዮጵያ ውስጥ ሆነን ደግሞ ተከፋይ መሆን የምንችልባቸው ዌብሳይቶች ናቸው እነዚህ ላይ ገብታችሁ አክሽን እንድትወስዱ እመክራችኋለሁ ጋይስ እና እነዚህ የመጀመሪያው ፋይቨር ዌብሳይት ነው ቀደም እንዳሳየዋችሁ ሁለተኛው አፕን.com የሚባለው ዌብሳይት ነው ሶስተኛው ደግሞ clickworker.com የሚባለው ዌብሳይት ነው ማለት ነው ደግሞ እንደኔ ደግሞ የትኛው ነው ከነዚህ 3 ዌብሳይት አሪፍ ንገረኝ ብትሉኝ እኔ clickworker ነው ቀደም እንዳልኳችሁ ለምን ወዲያውኑ ይሄን ዌብሳይት ጆይን እንዳደረጋችሁ ወዲያውኑ ነው ስራ የሚሰጣችሁ አስቡትና እነዚህ ደግሞ ቀላል ስራዎች ናቸው ጋይስ እና በየጊዜው ደግሞ አዳዲስ ስራዎች ይመጣሉ እነዚህ አዳዲስ ስራዎች እነዚህ አዳዲስ ፕሮጀክቶች ደግሞ በመቀበል እኛ እንደምታዩት እዚህ ጋር 5 ዩሮ እዚህ ጋር 5 ዩሮ እዚህ ጋር እንደምታዩት ከፍ ያደርጋችሁ ብዙ ገንዘብ ተከፋይ መሆን ይችላልላችሁ ነው ማለት ጋይስ እና እነዚህ በጣም ይሄ ዌብሳይት ደግሞ የምወድበት ምክንያት አንደኛው ነገር በጣም ቀላል የሆኑ ታስኮች ናቸው የሚሰጡት እዚህ ጋር አሳይቻችኋለሁ ሾርት ቪዲዮ ሪኮርድ አድርጉ ፎቶ ተነሱ ምናምን በጣም ቀላል ነገር እኛ ሳይከፈለን የምናደርጋቸው ስራዎች ናቸው እዚህ ጋር እዚህ ዌብሳይት ላይ ተከፋይ የምንሆነው ማለት ነው እና ጋይስ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል ጋይስ በጣም አክሽን ብትወስዱ አሪፍ ነው ብዬ እኔ አስባለሁ ለነዚህ ያሳየኋችሁ 3 ዌብሳይቶች ቤስት እና ከኢትዮጵያ ውስጥ ሆነው ሱታብል የሆኑ ዌብሳይቶች ናቸው ብዬ ስለማመን ማለት ነው ጋይስ ይሄን ቪዲዮ ደግሞ ከተመቻችሁ ላይክ ማድረግ እንዳትረሱ ላይክ ስታደርጉልኝ እኔ አሪፍና ምርጥ ቪዲዮ እንደዚህ ይዤላችሁ እመጣለሁ ማለት ነው አዲስም ከሆናችሁ ደግሞ ለዚህ ቻናል ሰብስክራይብ ማድረጋችሁ እንዳትረሱ አጠገብ ያለውን ደግሞ የደወል ምልክት በመንካት ምንም አይነት ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው በቀጣይ ቪዲዮ ምርጥ ቪዲዮ ይዤላችሁ እመጣለሁ ይመቻችሁ